ሰላም ጠናስጥልን ስጥልን ውዲያ ተከታታዮቻችን እንደምን ቆያችሁ የአማራው መንግስት ካንድ ሺ በላይ የሚሆኑ የቅማንት ታጣቂዎችን በሰላማዊ መንገድ ተጥቃስ ፈጥቶ መጨረሱን እየገለጸ ነው የክልሉን መረበሽ የሚፈልገው ኃይሎች የቅማንትና የአገው ሸንጎ ታጣቂዎችን ነካ ያድርጓቸዋል ከዚያም የሚፈልገው ሰዓት ይጫራል በዚህም ብዙዎች እንዲነዱ ይደረጋል ተደርጓለም አሁን ግን ለጆሮ የሚስማማውሬ የተሰማ ይመስላል ስለዚህ ጉዳይ የምንላችኋለን በሌላ በኩል ተናግሯል አገረ ብዙ የሆኑት የጋምቤላ ነጻነት ግንባር ተዋጊዎች ከነበሩበት ደቡብ ሱዳን ተነስተው አሁን ጋምቤላ መግባታቸው ተነግሯል በዚያ መገኘታቸው ከተስፋው ይልቅ ስጋቱ እንዲበረታ አድርጎታል ታለየት ነው በዝርዝር እናስደምጣቸዋለን በመጨረሻም ያለመከሰስ መብታቸው የተነሳባቸው የምክር ቤት አባል ወደ ስር ሊወርዱ ነው ትላንት ከሰዓቱን ምክር ቤቱ በማህበራዊ የተሰስር ገጾች ላይ አንድ የምክር ቤት አባል ያለመከሰስ መብታቸው እንዲነሳ ካሳወቀበት ጊዜ አንስቶ ማን ይሆኑ የሚል ጥያቄ ሲዘዋወርም ነበር ረፋዱን እኒህ ሰው ዶክተር ጫላ ዋቶ መሆናቸው ታውቋል ዶክተር ጫላ ሆራ ፕሬዚዳንትም ነበሩ ስለሳቸውም ሰፋ ለመረጃ ይዘናል አብራችሁን ቆዩ አማራው የቅማን ታጣቂዎችን በሰላማዊ መንገድ ትጥቃስ ፈትቷል እነዚሁ ታጣቂዎች ላለፉት አራት እና አምስት አመታት በሌሎች ቡርኖች ፍላጎት ማከላይና ምራብ ጎንደርን ሲያተራምሱ ዘልቀዋል። መገደላቸው ባይቀሩም እነርሱም ብዙዎችን ገድሏል ህዋት እነርሱን ይወዳቸዋል አብሮ መስራቱንም ሆነ መታየቱንም ይመርጣል ብዙ ሄደውም ብዙ አክስረዋል አሁን ኳስ በመሬት ተብሏል አማራው ከአንድ ሺህ በላይ የቅማን ታጣቂዎችን ትጥቅ በሰላማዊ መንገድ አስፈትቷል አሁን ከመቼውም በላይ ለውስጣዊ ሰላሙ ዘብ የቆመ ይመስላል ከቀናት በፊት የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋልም የቅማን ታጣቂዎች ጉዳይ እየተፈታ መሆኑን መግለጻቸው ይታወሳል በቃላቸው መሰረትም ወሬው ተሰምቷል ቡድን ከሱዳን የጦር መሳሪያ ለማስገባት ከእነዚሁ ኃይሎች ጋር ይሰራ ነበር በተመሳሳይ የክልሉ መንግስት በዋግምር አካባቢዎች ከሚንቀሳቀሰው የአገው ሸንጎ ታጣቂ ቡድን ጋር ያለውን አለመግባባት በሽምግልና ለመፍታት ፈቃደኛ መሆኑን ገልጿል ሸንጎ በበኩሉ የክልሉ መንግስት ፍላጎት የሚደነቅ ሆኖ ሳለ ነገሮች በሽምግልና ሳይሆን በድርድር ነው መፈታት ያለባቸው እያለም ነው ለምን ሲሉትም ለድርድር የማቀርባቸው ጥያቄዎች አሉኝ ነው የሚለው ይኸው ታጣቂ ቡድን በሰሜኑ ጦርነት በዋግምር አካባቢ በመንቀሳቀስ በንጹሀን ላይ በርካታ ጉዳት አድርሷል የአገው ታጣቂዎች ብዛታቸው ከሶስት መቶ የሚሻገሩ እንዳልሆነም የክልሉ መንግስት በመግለጽ ላይ ነው አሁን የአማራው ክልል ከየትኛውም ጊዜ በላይ በተሻለ ውስጣዊ ሰላሙን ለማረጋገጥ የሚያስችል አካሄድ የተከተለ ይመስላል እየተባለም ነው መጨረሻው የሚሰምር ከሆነም ትክክለኛው አካሄድ የተመረጠ ይመስላል እየተባለም ነው ብዙ የቤት ስራ ግን ገና ይቀረዋል የሰሜን ሸዋው የሸኔ እንቅስቃሴን ለአንዴና ለመጨረሻ መግታትና ከሚሴንም እረፍት መስጠት ጊዜ የማይሰጠው የቤት ስራው ነው ተብሏል ግን ግን ከሁሉም በላይ ከክልሉ ውጭ የሚኖረውን አማራ ከጭፍጨፋ ለመታደግ የይልቅ አለመንግስት መረሪ በልየ እየተባለ ነው ግን ደግሞ የክልሉ መንግስት ሌላ አፍራሽ ተግባር ላይ ተሰማርቶ ይገኛል ነው የሚባለው የህዝቡ ደጀን ልዩ ኃይልና ፋኖን ትጥቅ ሊያደርገው ነው ተብሏል ቅዳሜና ሁድ የአራት ኪሎን ውሳኔ መክረውበት እውን ለማድረግ እየሰሩ ነው ተብሏል ልዩ ኃይሉና ፋኖ እንዲፈርስ ተወስኗል ጀነራል አበባው ታደሰ አፍራሹን ግብር ኃይል ይመሩታልም ተብሏል ነገሮች ከብደዋል ውሳኔው ከጫፍ ደርሷል አበቃል ይባል ነው ነው ለህብረተሰቡ ውሳኔውን ለማሳወቅም በዞንና በወረዳ ደረጃ የፖሊስ ኮሚሽነሮችና የጸጥታ አካላት ተልከዋል ከዚህ ቀደም የፋኖ ታጣቂዎች ትጥቅ እንዲፈቱ የሚል ምክር ሀሳብ ሲቀርብ ህዝባችን የህልውና ደህነ ተጋርጦበት ባለበት በዚህ ሰዓት ምን ሊሆን በሚል ተቃውሞ መቅረቱ ይታወሳል እኛ የክልላችን ደጀኖች እንጂ እንደ ስጋትም የምንታይ ስላልሆንን ጊዜያችሁን በዚህ ባታጠፉ የሚልም ምላሽ ተሰጥቷቸው የመንግስት አካላት እንደተውት እናስታውሳለን አሁንስ ህዝቡ ምን አይነት ውሳኔ ያሳልፍ ይሆን የሚለው ጉዳይ እየተጠበቀ ነው የጋምቤላ ነጻነት ግንባርና ተዋጊዎች ከነበሩበት ደቡብ ሱዳን ተነስተው ጋምቤላ መግባታቸው ተነግሯል እነዚሁ ታጣቂዎች ከነበሩበት ጁባ ተነስተው ወደ አዲስ አበባ መጥተው ንግግር ከፌዴራል መንግስቱ ጋር ካደረጉ በኋላም ወደ ጋምቤላ አቅንተዋል ነው የተባለው ከዚህ ቀደም የፌዴራል መንግስት እነዚሁን ታጣቂዎች ለማምጣት ሙከር አድርጎ ነበር አሁን ግን ተሳክቶለት እንዳመጣላቸው ተነግሯል እነዚሁ ታጣቂዎች ከግብፅ የመሳሪያና የገንዘብ ድጋፍ ይደረግላል በክልል ውስጥ ስልጣን እንዲሰጣቸውም አሁን እየጠየቁ ይገኛል እንኳን ስልጣን ሰጥቷቸው እንዲሁም ማጥፋት ይቀናቸዋል ይባላሉ በብዙዎች ደግሞ ከሸኔ ጋር ሲበዛ ወዳጅነት አላቸው ባለፈው አመትም በጋራ አብረው በክልሉ መንግስት ላይ የመፈንቅለ ሙከራ አድርጓል አገራቸው ብዙ ነው ሲመቻቸው ጁባ አሊያም በወለጋ ጫካዎች ራቅ ሲልም በነ አልሲሲ አገር ግብጽ ያደርጋሉ ጥፋት አድርሰው ወደ እነዚሁ ቦታዎች ይሸሻሉ በቀላልም የሚታዩ አይደሉም ኦነግ ሸኔ በደቡብ ሱዳን በኩል የመውጫ በር እንዲያገኝ ጭምር የሚያደርጉም ናቸው በተለይ የጋምቤላ ነጻነት ግንባር ካለፈው አመት ሰኔ ወር የመፈንቅለ መንግስት ሙከራ በኋላ ስሙ በስፋት የሚነሳ ኃይል ሆኗል እነዚሁ ታጣቂዎች ወለጋ ላይ በኦነግ ሸኔ የሚጨፈጨፉት የአማራ ተወላጆችንም በመግደል አብሮ የሚሰሩ ናቸው በጥቅልው ከሸኔ ቡድን ጋር በመሆን አማራው ላይ ጥቃት በማድረስ የሚሰሩ ኃይሎች ናቸው የሁለቱ ፖለቲካዊ ጋብቻም በጋምቤላ የሚኖሩ የአማራ ተወላጆችን የጥቃት ሰለባ ለማ ማድረግ ያለመ እንደሆነ በስፋት እየተነገረ ነው እነዚሁ የጋምቤላ ታጣቂዎች በክልሉ ያሉ የአማራ ተወላጆችን የአማራ ፋኖ የሚል ስም በመስጠትም ለጥቃት እያመቻቿቸው እንደሆነ በስፋት ይነገራል አሁን እነዚሁ አካላት ኮኔክሽን ጋር ያላቸው ትስስር ባልተፈታበት ሁኔታ እንዲገቡ መደረጉ በአማራው ላይ ሌላ የደህነ ስጋት መፍጠር ነው እየተባለ ነው በዚያ የሚገኙ የአማራ ተወላጆችን እነዚሁ ሁለቱ ታጣቂዎች የአማራ ፋኖ ብለው በመፈረጅ ለጥቃት እያመቻቿቸው ባሉበት ሁኔታ ወደ ሀገር ቤት እንዲገቡ መደረጉ እንዲሁም ወደ ስልጣን ቦታ እንዲመጡ መንገድ መጀመሩ መጪውን ጊዜ አስፈሪ ያደርጓል የጋምቤላ ታጣቂዎች ብዙ ቤት አላቸው ንጹሀን ላይ ጥቃት አድርሰው ሲያሻቸው በወለጋ ጫካዎች ይሸሸጋሉ አሊያም ጁባና ግብጽ ሄደው ያድራሉ አሁን መግባታቸው በስፋት ማንነትን መሰረት ያደረገ ጥቃት እንዲያደርሱና ኦነግሽኒም ጋምቤላን እንደ ሁለተኛ ከተማው እንዲቆጥራት ያደርጋል እየተባለ ነው ታጣቂዎቹ የኒውዮርክ ጎሳዎች ናቸው አኟክ ደግሞ ኢላማ ተደርጎ በእነዚሁ ታጣቂዎች ይጠቃል አሁን ከነስጋቱም ቢሆን እነዚሁ ታጣቂዎች ከዋና ወታደራዊ ሰፍራቸው ጁባ ተነስተው አዲስ አበባ በማረፍ ወደ ጋምቤላ ተሻግረዋል ተብሏል ወደ መጨረሻው መረጃ ስናልፍ ያለመከሰስ መብታቸው የተነሳባቸው የምክር ቤት አባል ወደ ስር ሊወርዱ ነው ትላንት ከሰዓቱን ምክር ቤቱ በማህበራዊ ትስስር ገጹ ላይ አንድ የምክር ቤት አባል ያለመከሰስ መብታቸው እንደሚነሳ ካሳወቀበት ጊዜ አንስቶ ማን ይሆኑ የሚል ጥያቄ ሲዘዋወር ነበር ረፋዱን እኚህ ሰው ዶክተር ጫላ ዋታ መሆናቸው ታውቋል ዶክተር ጫላ የቡሌ ሆራ ፕሬዝዳንት ነበሩ የምክር ቤቱ አባል የቡሌ ሆራ ፕሬዝዳንት በነበሩበት ወቅት የመንግስት ግዥ ስርዓትን ሳይከትሉ የተለያዩ ግዥዎችን በመፈጸማቸው ነው የህግ ከለላ መብታቸው እንዲነሳ ውሳኔ ተላለፈው የፍትህ ሚኒስቴር የዶክተር ጫላ ዋታ የህግ ከለላ እንዲነሳ ለምክር ቤቱ የህግና ፍትህ ጉዳዮች ቋሚ ኮሚቴ ጥያቄ ማቅረቡን ተከትሎ ቋሚ ኮሚቴው ጉዳዩን መርምሮ ውሳኔ ያሳልፏል ዶክተር ጫላ የቡሌ ፕሬዚዳንት ፕሬዝዳንት በነበሩበት ጊዜ ከመንግስት የግዢ አሰራር ውጪ የተጋነነ ግዢ እንዲፈጸም በማድረግ በስማቸው በተመዘገበ የባንክ አካውንት በሚሊዮን የሚቆጠር ገንዘብ በመገኘቱ በባለቤታቸው ስም የመኖሪያ ህንፃ ተመዝግበው መገኘቱ በዋናነ ተጠርጣሪ የሆኑባቸው ነጥቦች መሆናቸውም ተገልጿል ዶክተር ጫላዋታ የመንግስት ግዢ ህግ ከሚፈቅደው አሰራር ውጪ የውስጥ ገቢ ማስገኛ በሚል ቢኤችዩ ኮንሰልቲንግ ኢንጂነርስ ሀላፊነቱ የተወሰነ የግል ማህበር የሚል አማካሪ ድርጅትን በማቋቋም በስማቸው የንግድ ፍቃድ ማውጣታቸው ተጠቅሷል በዚህም ከቡሌሆራ ዩኒቨርሲቲ የግንባታ ስራዎች የማማከር አገልግሎት ለመስጠት በቀጥታ ግዢ በመፈጸም መዋዋል እንዲሁም ለአማካሪ ድርጅቱና ላጸደቃቸው ተቋራጮች ክፍያዎች በመፈጸም በመንግስት ላይ ከፍተኛ ጉዳት እንዲደርስ አድርጓል የሚል ጥቆማም ቀርቦባቸዋል ይህንን ተከትሎ ቋሚ ኮሚቴው ባደረገው የወንጀል ማጣራት 196 ሚሊዮን ብር አካባቢ የሚያወጡ የተለያዩ የግንባታ ቁሳቁሶች ለዘጠኝ ተቋራጮች ከመንግስት የግዢ አዋጅ ና አፈጻጸም መመሪያ ውጪ በቅታ እንዲፈጸም ማድረጋቸው ተጠቅሷል ዩኒቨርሲቲው ለመሰረተ ልማት ግንባታ የተፈቀደለትን የካፒታል ገንዘብ ያለ አግባብ በመጠቀም የግዢ ደንብና ህግ ባልተከትለ መልኩ ዋጋቸው 116 ሚሊዮን ብር የሆኑ የጠራ ተሽከርካሪዎችና ማሽነሪዎች በግል ተቋራጭ ድርጅት ስም ግዢ ፈጽሟል ተብሏል ከዚህም ጋር በተያዘ ተሽከርካሪና ማሽነሪዎቹ በዩኒቨርሲቲው ገንዘብ የተገዞ ቢሆንም በግል ተቋራጮች ድርጅቶች ስም እንዲሆኑ አድርጓል ተብሏል ከዚህም በተጨማሪ ተሽከርካሪና ማሽነሪዎቹ የተገዙበት ዋጋ እጅግ የተጋነነ እንደሆነም ተጠቅሷል በተጨማሪም የ 14ቱ ተሽከርካሪዎችና ማሽነሪዎች ባለቤቶች ዩኒቨርሲቲው ሳይሆን የስራ ተቋራጭ ድርጅቶቹ እንዲሆኑ ማድረጋቸውም ተገልጿል የተሰጣቸውን የመንግስት ሀላፊነት ወደ ጎን በመተው ለራሳቸው የማይገባ ጥቅም በማግኘት እንዲሁም አማካሪ ድርጅት በሌለበት ከ አንድ ሚሊዮን በላይ ገንዘብ ለተቋራጭ ድርጅቶች በመክፈል የመንግስትና የህዝብ ገንዘብ እንዲባክን አድርጓል ተብሏል ያለመከሰስ መብታቸው የተነሳው እንደ ራሴ ከሳቸው በተጨማሪ በባለቤታቸውና በልጃቸው ስምም በሚሊዮን የሚቆጠር ገንዘብና ንብረት መገኘቱም ተገልጿል በቀጣይ በዶክተር ጫላ ላይ በፖሊስ ምርመራ እንደሚደረግ እንዲሁም ክስ ይመሰረትባቸዋል ተብሎም ይጠበቃል የተወደዳችሁ የአንድ አፍታ ተከታታዮቻችን ለሰዓቱ ያዝና። የሰማችሁ መረጃዎቻችን በዚሁ ተጠናቋል አብረን ስለነበረን እጅጉን እናመሰግናለን ሰናይ ጊዜ የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጎን እናመሰግናለን አንድ አፍታ ሚዲያ